እንደው አይኖት ነገ ይበራል ቢባል መጀመሪያ ማየት የሚፈልጉት ነገር ነው። እኔ አይኔ ይበራ ማየት የሚፈልገው ነው የድንግል ማርያም። የድንግል ማርያም ነገር ይገርመኛል። ኃጢአት እኮ አጣቀ አጣቀ አጣ በቃ ማሰብ አትችልም አጣቀም ኃጢአት። ለዛ እኮ ነው በሐሳብሽ ድንግል የምንላት እንጂ ኃጢአት አጣቀም በግብ እንዴት ነው ለማስረዳት የኔ ከብዳ ላይ አትረዳም ኃጢአት እሷ ሐሳቧ ድንግል ነው። የመጀመሪያው የአዳም ተፈጥሮን የለበሰች ናት ቅድስት ናት። ምንም በውስጧ በቃ ሊገባም አይችልም ኃጢአት። እሷ ብቻ እግዚአብሔርን ልጄ ትለዋለች። ሌላ ሰው አለ እንደሚል አነገር ልንገራችሁ። እግዚአብሔር ብቻ ድንግል ማርያምን እናቴ ይላል። እመቤታችን እንኳን በገሃድ አይተናል ዳ አንድ ቀን በህልማችን አይተናል በሞት እንዴት ያለች ውብ ናት ፈጣሪ እንዴት አርጎ ወደዳት እንዴት ያለች መልከኛ ናት መላእክት እኮ ሳስተውላት ለቅዱስ ሚካኤልና ለቅዱስ ገብርኤል ተመልከቱ አዳምን ፈጥሮ የማድነው በዚች ነው ብሎ ከክንፋቸው ላይ ሳልላት ሀጣን ይፈልጓታል ብታነጻን ብለው ጻድቃን ይፈልጓታል ትምክታቸው ናትና መላእክት ይፈልጓታል የሃይማኖት መስታወታቸው ናትና አይተውት የማያውቁትን እግዚአብሔር እኮ ያሳየቻቸው ድንግል ማርያም። አይ ከባን ካሜራ ፊት ለማስለቀስ ካልሆነ በስተቀር ቅዱስ ጊዮርጊስ ሰማይት መሆን ይችላል እንደና ወደ ተክለ ሃይማኖት ጻድቅ መሆን ይችላል እንደ መላእክት ንጹህ መሆን ይችላል ድንግል ማርያምን መሆንስ አይችልም።